ሰላም ጤና ይስጥልኝ። በመላው ዓለም ለምትገኙ የቻናል የተከታዮች ክርስቲያን ሆናችሁ ሙስሊም በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? አማናችሁ ሁሉ ሰላም፣ ሁሉ መልካም? ውድ ኢትዮጵያውያን ሁላችሁም ሰላም ብያለሁ። እንግዲህ ለቤት አዲስ ሆናችሁ ላይክ፣ ሰብስክራይብ፣ ሼር በማድረግ ኮመንት በማድረግ ሀሳብ አስተያየት ካላችሁ ከስራ አስቀምጡልኝ እላችኋለሁ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ያደርግልኝ ብያለሁ። እንግዲህ ዛሬ ብቅ ብያለሁ፣ አንድ ሁለት ልበል ብዬ ማለት ነው። ዛሬ የመጣሁበት ጉዳይ እንግዲህ ኢትዮጵያ ላይ በሚከሰት በምናየው ነገር አንዳንዴ ንጹሐን በሚታሰሩበት፣ ንጹሐን በሚገደሉ እነዚህን ሀሳብ ትንሽ ላውጋ ብዬ ነው የመጣሁት ማለት ነው። ምን መሰላችሁ ዛሬ የመጣሁት ኢትዮጵያ ላይ ማለት ነው። በቃ በነፃነት ነፃነት የሚባለው መቼ ነው የምናገኘው? ኢትዮጵያ እኛ እኮ ነፃነት አለን ብለን ወደ ሀገራችን ሰው ሀገር እንደ ባሪያ ቁጭ ብለን ምንም ሳንፈይድ የምንቀመጥ ብዙ ልጆች ስላለን ነፃነት ስለሌለን ወደ ሀገራችን ለመግባት እናስባለን ብዙ ጊዜ ማለት ነው። ግን ኢትዮጵያም ሄደን ያው ነፃነት ከሌለ ለምን እንሄዳለን ብለን አንዳንዴ ተስፋ እንቆርጣለን። ያ ልልበት የቻልኩት ምክንያት ምን መሰላችሁ? አንድ ሰው ጥሩ ነገር ከሰራ እኔ መጥፎ ጎን ጥሩ ነገር እና መጥፎውን ለይቶ ያላወቀበት ህዝብ ላይ ደርሰናል ማለት ነው። ስለዚህ ጥሩ ነገር የሚያስተላልፉ ወንድሞቻችን፣ ጥሩ ነገር የሚሰሩልን እህት ወንድሞቻችን፣ ለወገናችን የሚቆሙ ለወገናችን ጠበቃ ሆነው ይህ በዚህ መንገድ ነው ያ በዚህ መንገድ ነው ብለው የሚመሩ ብዙ እህት ወንድሞቻችን ወደ እስር እየተዳረጉ እናያለን። ንጹህ ነው የተማረ ነው አዋቂ ነው ተብሎ ደግሞ ስርዓት ይዞ ህዝቡን አስተዳድራል ተብሎ የተመረጠ የሆነ ነገር ከተናገረ ተይዞ ወደ እስር ቤት ነው። መንገድ ላይ ሲነግድ ከተገኘ አንድ ምስኪን ሰው ሀገር ራሱ ነግዶ መብላት ይችላል። ፖሊሶች እየደበደቡ ሲያሰቃዩ ብዙ ጊዜ እናያለን ሚዲያ ላይ ማለት ነው። ያ አባት ወይም እናት ልጆቹን ለማሳደግ ቸርችሮ ለመኖር ወይም ሱቅ በደረት እያለ ማስቲካውን ምኑን ሲሰጥ ይይዙትና ያኔ ምን አይነት ፖሊስ ምን አይነት ስልጠና እንደሆነ ራሱ አንዳንዴ ነው የሳስበው፣ ግራ ይገባኛል። አንድ ፍሬ ሆኖ እነሱ መጥተው 5-6-7 መደብደብ ነው ስራቸው ሳየው ማለት ነው። ንጹህ የተባለው ምስኪኖቹ ምንም የማያውቁት ወገኖቻችን ማለት ነው። ለምን ይሄ ይደረጋል? መንግስት ትኩረት ሊያደርግበት ይችላል። መንግስቱ ብቻ አይደለም፣ ወንበር ላይ የተቀመጠ ሁሉ አመራሮች፣ በየከተማ ያላችሁ ወገኖቻችን ባያልቁ ምን አለበት? ሰርተው ቢበሉ፣ ንጹህን ሀሳብ ያላቸው ንጹህ ሀሳብ ቢያስተላልፉ ምን ችግር አለው? ይጎዳል ራ ይጎዳል። ግን እኛ በቃ ሁሌ እየተከፋፈልን እርስ በራሳችን እያለቅን ምን ላይ እንደምንደርስ እኔ ግራ ይገባኛል ሁሌ ሳስበው። በቃ ኢትዮጵያ ማለት በጭቃ የተሰራ ዝም ብላ የምትፈርስ ነገር የምናደርገው እኛ ራሳችን ማለት ነው። ስንት አባቶቻችን አያቶቻችን ተዋግተው ለምንም ላልተበገረ ለውጮች ያልተሸጠ በባርነት ያልተገዛ ሀገር አለን ብለን በኮንፊደንስ ነው እኛ ሰው ሀገርም ሆነን የምንናገረው ዘና ብለን የምንሄደው። ግን በአንዳንዶች የመጣ በኢትዮጵያ ውስጥ በቃ ለሆዳደር በሆኑት አባቶቻችን ለልጆቻቸውና ለቤታቸው ብቻ የሚያስቡ ስልጣን ላይ ያሉ እርስ በራሳችን እያባሉን እርስ በራሳችን እያጋጩን ለሞት የሚዳርጉን ለምንድን ነው? እኔ ሁሌ ግራ የሚገባኝ ይሄ ነው። ለምን ሰው እንጀራውን ሰርቶ አይበላም? ለምን በራስ ህይወት ተንቀሳቀስ? ለምን ወገን ደገፍ? ለምን ጥሩ ነገር ሰራህ? ለምን ይሄ ተናገርክ ተብሎ ወደ እስር ቤት ለምንድን ነው የሚሄዱት? ስለዚህ ጠንካራ ሰዎች የምታስሩት የምትገሉት አሉ የተባሉ ምሁራኖች የምትገሉ ለምንድን ነው? ይሄ ማሰብ አለብን። መማር ምን ዋጋ አለው? አንዳንዴ ስልጣን ላይ ቁጭ ብላችሁ የተማሩትን ጥሩ ጭንቅላት ያላቸውን ገሎ የማይረባውን ሀገር የሚያምሰውን ማስቀመጥ ምን አይነት የሚሉት ነው? መንግስት እኔ እርምጃ ልትወስድ ይገባል ብዬ ማስበው። በቃ ለምሳሌ አሁን አንድ ሰው ይገላል፣ ሰው ገሎ ራሱ በየጊዜው አንድ ሰው ይገልና ወደ እስር ቤት ይሄዳል። ወደ እስር ቤት ሄደው እሱ እዛ እንጀራውን ይበላል፣ ያኛው ማህበረሰብ ተጎድቶ ህይወቱ አጥቶ የዘላለም ጸጸት የቤተሰቦቹ እያሰበ ይኖራል ማለት ነው። ያኛው ግን ህይወቱ ያድሳል እስር ቤት ሆኖ ከትንሽ ጊዜ በኋላ
10 ዓመት ይፈረድበት ታስሮ አሞክሮ 10 ዓመቱን ሳይጨርስ የሚፈታበት ሁኔታ አለ። አይፈታ አይደለም ግን ሁሌ እንደዛ የሚደጋገም ከሆነ ህዝባችን ይገዳደላል፣ ንጹሃን ዜጎቻችን ያለቃሉ። ለምን እርምጃ ጥብቅ ያለ እርምጃ ለምን እንደማይወሰድ እኔ ግራ ይገባኛል። መንግስት ትኩረት ልታደርግበት ይገባል ብዬ አስባለሁ። ለማንኛውም እኛ ወገኖቻችን በቃ ጥሩ ነገር የሚያስተላልፉልን ይኖርልን። አገር አለን ብለን እኮ ነው እኛ ሰው አገር የምንከራተተው ማለት ነው። ግን አገር የመግባት ፍላጎት ይኖረናል። አንዳንዴ ተስፋ አስቆራጭ ነገር ስናይ እዚያው ሀገር ተስፋ ቆርጠን ህይወታችን ተመሰቃቅሎ በቃ አብዛኛው ኢትዮጵያ ወጣት አሁን ብናየው የት ነው የኢትዮጵያ ኑሮ ምርር ሲለው፣ ግማሹ ባህር ላይ ወደዚህ ይመጣል፣ ግማሹ እስር ቤት ነው የሚሰቃየው፣ የሚበላው የለ፣ በበሽታ ስቃይ፣ በምግብ እጦት፣ በሙቀት እየተሰቃየ እየሞተ ነው ያለው። ያለ እድሜው ያለ ፍላጎቱ ያለ ጊዜው ማለት ነው ህይወቱ የሚያጣበት ገመድ አስገብቶ የሚታነቅበት ሰዓት ደርሷል። እየታነቀም አለ የሚሞትም አለ። ስለዚህ ተስፋ አታስቆርጡን ኢትዮጵያ ያላችሁ አመራሮች ሁላቸው ማለት ነው። ስለዚህ አትከፋፍሉን ሁላችንም እስኪ እኛ አንድነት መስርተን እንኑር ስንል ደግሞ አንዳንዴ በአመራሮች የመጣ በባለስልጣኖች የመጣ ወገኖቻችን ያልቃሉ፣ ይሞታሉ፣ ይታሰራሉ። በቃ እኔ አሁን ብዙ ሚዲያ ላይ ወጥተው ስለ ሀገር ሰላም የሚሰብኩ እኔ ማውቃቸው ብዙ የሆነ ወገኔ ላይ ስቃይ የሚደርስባቸው ሳስባቸው አሁን ድምጻቸው ራሱ የለም። ብዙ ጊዜ እኔ ግርም የሚለኝ በተለይ ታማኝ በየነ ብዙ ጊዜ ሳውዲ ላይ ጥቃት ሲደርስ ድምፅ ይሆን ነበረ። ሌላ ደግሞ ቢኒያም የሚባል ወዴታ እንደሄደ አላውቅም። ጥሩ ነገር ለወገን የሚያስተላልፉ ይታሰራሉ፣ በዛው ይቀራሉ። ወዴት የሚሄዱ እኔ የሚታወቅ ነገር የለም፣ ሚዲያ ላይ አይመጣም። እንደ ታማኝ በየነ እኔ እንጃ ስለ ኢትዮጵያ ይጨነቃል ብዬ አስባለሁ፣ ከሆዱ ከሆነ ማለት ነው። ብዙ ጊዜ ያው ሚዲያ ላይ በበጎ አድራጎት እንደሚታወቀው ማለት ነው አውቀዋለሁ። እኔ ብዙ ጊዜ ማለት ነው አየዋለሁ፣ ሚዲያ ላይ ይከታተለው ነበረ ውጭ ሀገርም ሲሄድ ኢትዮጵያም ሲገባ። ቢኒያም ደግሞ የሆነ ጊዜ ሳውዲ ላይ ብዙ ጥቃት ሲደርስ ድምፅ ይሆን ነበር። እኔ እሱ ወዴት እንደገባ ሁሌ ጠይቃለሁ። ታማኝ በየነና ቢኒያም የሚባሉት የት ደረሱ እላለሁ። አሁን ደግሞ ያው አንዳንድ ወጣቶች ለቅሞ ማሰር ተጀምሯል። ጥሩ ያስተላለፉት አሁን በቀደም እንዳልክ ነው። አሁን እንዳልክ እኔ እሱ ሚዲያዎቹን እከታተላለሁ በስርዓት መጥፎ ነገር ሲያስተላልፍ አይቼ አላውቅም እስካሁን ባለው ማለት ነው። ነገሮችን አመዛዝ ነው ለሁሉም ብሄር የሚቆም ልጅ ነው ብዬ አስባለሁ። እንግዲህ ውስጡ ላይ ሌላ ያለ አሻጥር አላውቅም፣ ግልጽ አይደለም ለእኔ ማለት ነው። ስለዚህ አንዳንድ ጥሩ የሚያስተላልፉን ሰዎች ባናግፋቸው አሪፍ ነው ብዬ አስባለሁ። ለምን ለሀገራችን ይጠቅማሉ፣ ለህዝባችን ይጠቅማሉ። ስንት የሚሰቃዩ እናቶች አሉ፣ ስንት የሚሰቃዩ ወንድሞች እናቶች አሉ። እነሱ በሚሰሩት ስራ በበጎ አድራጎት ትንሽ የሚሆን ትልቅ እንትን ያገኛሉ ብዬ አስባለሁ። ለማንኛውም ውድ ሀገሬ ልጆች ወዳችኋለሁ። በያላችሁበት ሰላማችሁ ያብዛልኝ። ሀገሬ ሰላምሽ ይምጣ፣ ሰላምሽ ይብዛልኝ። ሌላ ምለው ምንም የለኝም። መንግስትን ግን በቃ አስብበት። ለወገኖቻችን አንዳንድ የሚደርስባቸው በደሎች ስናይ እንግዲህ ተስፋ እንቆርጣለን ማለት ነው። ተስፋ አታስቆርጠን። በያላችሁበት ሁላችሁም ሰላማችሁ ብዝት አድርግልኝ። ሰላም ብያለሁ።